ሰላም እንደምንቆያችሁ ዛሬ በዚህ ቪዲዮ ለማንኛውም ዩቲዩብ ቪዲዮ በፈለጋችሁት ቋንቋ ሳብታይትል አውርዳችሁ እንዴት መጠቀም እንደምትችሉ ባጭሩ ማሳያችሁ ይሆናል። ስለዚህ ምንም ጊዜ ሳናጠፋ ቀጥታ ወደ ቪዲዮ እንገባለን ማለት ነው። ቆይ ከዛ በፊት ግን እንኳን ለአዲሱ ዓመት በሰላም አደረሳችሁ። በመጀመሪያ ስቴፕ የሚሆነው ቀጥታ ወደ ዩቲዩብ እንገባለን። ዩቲዩብ ላይ እንገባና ሰርች ባሯ ላይ በመንካት የምትፈልጉትን ቪዲዮ ሰርች ታደርጋላችሁ። ቪዲዮ ሲመጣላችሁ ቪዲዮን ትነኩና ቪዲዮን ትከፍታላችሁ። ከዛም በኋላ እዚህ ጋር እንደምታዩት ሼር የምትልበተን አለች። እሷን ሼር የምትሏን ትነካላችሁ ማለት ነው። ከዛ ከሚመጣላችሁ አማራጭ ኮፒ ሊንክ ምትላለች። ኮፒ ሊንክ ምትሏን እሷን ትነካላችሁ ማለት ነው። እሷ ትነኩና ቀጥታ ከዩቲዩብ አፕሊኬሽን ወደ ኋላ ትወጣላችሁ። ወደ ኋላ ትወጡና ክሮም ላይ ትገባላችሁ ማለት ነው። እኔ የምጠቀመው ብራውዘር ክሮም ስለሆነ ነው። እናንተ በስልካችሁ ያለውን ብራውዘር ትከፍታላችሁ። ክሮም ላይ ከገባችሁ በኋላ ላይ ሰርች ባራ ላይ downsub.com ብላችሁ ሰርች ታደርጋላችሁ። አሊያ ከታች ዲስክሪፕሽን ላይ የዚህን ዌብሳይት ሊንክ ታገኛላችሁ። ከዛ እኔ የምጽፈው እዚህ ጋር downsub.com ትሉና ሰርች ታደርጋላችሁ ማለት ነው። ዌብሳይቱ እንግዲህ እንደምታዩት እንደዚህ ነው የሚከፍትላችሁ። ከዛም በኋላ እዚህ ጋር ዙም አድርጌ ሲያሳያችሁ ከላይ የኢንትሪ በተን አለች። ከዛ እሷን ጫና አድርጋችሁ በመንካት እዛ ኮፒ ያደረጋችሁትን የቀድሙን የዩቲዩብ ቪዲዮ ሊንክ ማለት ነው እዚህ ጋር ፔስት ታደርጋላችሁ ማለት ነው። የቪዲዮ ሊንኩን ፔስት ካደረጋችሁ በኋላ ከጎን ዳውንሎድ ምትላለች። ዳውንሎድ ምትለዋን ትነካላችሁ ማለት ነው። በዚህ ጊዜ ወደ አድቨርታይዝመንት ሊንክ ሊወስዳችሁ ይችላል። እናንተ ግን ወደ ኋላ ትመለሳላችሁ ማለት ነው። ወደ ኋላ ስትመለሱ እዚህ ጋር እንደምታዩት በተለያዩ ቋንቋዎች በሁሉም ቋንቋዎች በሚባል ደረጃ የቪዲዮውን ሰብታይትል ያመጣልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት አማርኛ ቋንቋም እዚህ ላይ ተጠቃሏል። ስለዚህ እናንተ የምትፈልጉትን ቋንቋ ከመረጣችሁ በኋላ ሁለት አማራጮች አሉ። ኤስአርቲ ፎርማት እና ቴክስት ፎርማት አለ። ስለዚህ ለሰብታይትል የሚሰራው ኤስአርቲ ፎርማቱ ነው ማለት ነው። ቴክስቱ ኖርማል ጽሁፍ ነው የሚያመጣልን። ስለዚህ ኤስአርቲ ፎርማት በምትፈልጉት ላንጉዌጅ ታወርዳላችሁ ማለት ነው። ስለዚህ ለመውረድ ኤስአርቲ የምትሏን ትነካላችሁ። እንደዚህ ዳውንሎድ በተን ይመጣል። ስለዚህ ይሄ እንደዚህ ዲያሎጉ ሲመጣ ሪኔም ማድረግ ትችላላችሁ፣ አለ ደግሞ ዳውንሎድ የምትሏን መንካት ትችላላችሁ ማለት ነው። በዚህ ጊዜ አንደኛውን ስቴፕ ጨረሳችሁ ማለት ነው። ወደ ሁለተኛው ስቴፕ ከመሄዳችን በፊት ይሄ ቪዲዮ ከተመቻችሁ ሰብስክራይብ ለማድረግ 3 ሰከንድ እንድትወስዱ ጠይቃችኋለሁ። እንደዚህ አይነት ቪዲዮ ወደፊት አመልጣችሁ። በሁለተኛው ስቴፕ እንዴት እንደምንከፍት ነው የምናየው። ለምሳሌ የምትጠቀሙት ፕሌየር ፕሌይት ከሆነ ወደ ፕሌይት ቀጥታ ትገባላችሁ። ቪዲዮውን ያወረዳችሁበት ቦታ ቪዲዮውን ቀጥታ ትከፍታላችሁ። ላይ ሲሲ ምትላለች፣ እሷን ተነካላችሁ። እሷን ተነኩና ሴሌክት ፋይል የምትሏን በመንካት ከቪዲዮ ጋር ተመሳሳይ ፎልደር ላይ ካለ እና ስሙ ተመሳሳይ ከሆነ አውቶማቲካሊ እሱ ያመጣል። ካላመጣ ግን ወደ ፋይል ትመርጡና ሄዳችሁ ያንን ሰብታይትል ትነካላችሁ። ዘና ብላችሁ ቪዲዮዎቹን በሰብታይትል ታያላችሁ ማለት ነው። ለፊልም ለማንኛውም ነገር እንደዚህ ማድረግ ትችላላችሁ። የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮ ከተመቻችሁ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ፒስ